أنا أتحلل كشت خيرك يا سيدي. من ستلين وراهم يا سيدي. أنت يا سيدي. أنت يا سيدي. من بيجي أتحلل كشت كيغري. أنت يا سيدي. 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 ما شلون يطلع يكون متاش خلاص ثاني يوم يلا ارغرغرغرغ انت بقني اسي اني عارف حال ثانيا ارغش ديما اكو 12 ثانيا ارا ماغاس بقاش استميلني يدردرالو انت انا بيسني هني يفلقالو اناتي زر زر كون ليسو سو نو مدانيتو متفوريا نو اي بوكاي بتشاشن ولا جي كونلشما ها أنا جاوب أقتني على هني على تمام. الناس ما لو هم قانا تمام هم قان سبرة تنقدي أترى مش شيء لسه. لا. تاريس. ويجرنا. نعم أترى. نبلا هدي قل. نبلا هدي يلا. هدي هدي. كان قدي ما أقتني على لبيا شاكر بيبرك إياه. يا لو نبرتي كر على قاب تاسج. لا. على قاب. على قاب. نعم. سمع. أجغرني زاوت أثماره بعد قيل زجاج ثلا برمناه عيدرنا ثمن جرال بعد قال لك تكلي وقت هل بعد قال وقت بجالو هل هل وقت ثلا بشال لشن جد يلا إنيان دون إني ولا تثمل صوزي بيتي إني ما نهدي لك دوا لك إني ما ثانش كام نور بقول لك يبي بعد ثلا لك سنبت جيلو جن ونا تكنا كنجد أجهزة يكنا يا نمقان بيتون ميرياو هلو يا فلفرش ميو دروم لان تشال كوثنو اه سيلو هاي نفاتا تقوى بجالو هاي ورادة بكا ايش نو ها
ገበያውን ተቀብኝ። አሃ እንዴ ወና ደርከ? ሩዋ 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 መጨከም አንተ ወይ አይድረስ። አው እ? አረረዲ ሄ? አረረዲ አዋንጅ ወይ ማብረጃውን ይስጥሽ እናቴ። እናቴ አበረርሽ። በቃ በቃ እንዴ ጨረሽ? ይሁን እኔማ ወጣ አልታየት። ምን ችግር አለ? ምን ወዱ ምን ወዱ ደግሞ በቃ ታይ ችግር በል ወይ ወይ ኒና ደግሞ እንዲህ እያለ ያርክትሽ ነው እንዴ? ብርቅ ቤት አይሞላልሽ ዝም ብላ እንዴ ስትፈቅድ ማለት እንጂ እንዴ ምኑን አውቀው ራስኩኝ እኮ አንተ እሷን የምትል እኔ ደግሞ እኔ ላይ ሆነ አትደሷል ትበላል ብለሽ ነው እንዴ? ልጆችም እኮ እንዴ እንዴ ቀንባዴ ፍችባቸው እንዴ መጣው እንዴ እንትን እያልኩኝ ነው እንጂ። አረ የልጅ ሜዳ ይውጣ እያንዳንዷት የምን ሻታ ተብላ እያንዳንዷ ትስራ ወይ ትስራ እና ትብላ ምን ይሰሩ ብለሽ ነው? ገና እድሜያቸው ገና እንቦጨጭላ ናቸው ገና ጨቅላ ናቸው። እና ምን ይሆን እና ምራውን ልብ ቀርቶ ነው እንዴ የመጣ? እንዴ እሱስ ልቤን ሲያው ነው የመጣው ሞጭጭ ወይ ነው የመጣው? እና ምን ይሁን ልብ ተቀራ ከድንግል ያልፈልግም ታልቅ እንዴ ወሬ ያለ ምን አለ? አረ እንደዛስ ያላልኩም እንዴው ነገሩን እየ ነው እንጂ እሱስ እኔ ሳላልኩም እንዴው እንዴው ባለማኖር ወንዴው ልጆችን ቅንባደ ፍቻባቸው ስመጣ እኔ መሰለልናት ነበር በነበር ቀረ ድሮ ነው ይሄ ነበር ነው አሁን ምን ይሆናል ምን ይሆናል? ይሄ ታሎ የኔ አይደል ይሄ ምንድነው? እንላለን እንጠጣለን ምን ይጎል ነገር የለም ምክንሽ ዋ ላርገለሽ ነው ሰው ይጣራል መሰለኝ። ማን ነው? እኔ ነኝ ገና እንደራችሁ። አያሳድርሽ እቴ። የናባት ትላንት ሙቶ ዛሬ አንተ ቅየን ተቀፈዲ ተቀምጣለህ። እንዴ ያለ ደቅድቆሽ መጣ አልፈልጋትም ሙያ የላት ምን አይጥም ብሎ ትቶሽ መጣ። ምን ይሁን እንግዲህ? አንተ ወዳይ ፍቃዱ አባቴ ናበል ናናገራ ወጀለምስ ምን ነው ታኝ ለምን አተኝ ናማህን በቃ ለምን ነው ቆይ ምን አርግ ነው ትኝ ቆይ ምን ነው ምን አርግ እንዴት በሰው ማህል እንዴ ምን ነው እንዴ የሚያርግ ናስ ትበረስ ምጣም እንዴ አንተ ሌላ ነህ አረ ከፋብህ በስራ ሞልዶ መንፈስ ቅዱስ ወ ምን ሆነ ነው ሌላ ነህ እንዴ ያለና እንዴ ያለና እንዴ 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 ምን ሆነ ብለሽ ነው ጨከነ እንዴ ወንዴ ልምትል ወዴ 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 ወዴ
እንግዲህ አስነግርሻለሁ። እኔ ሳህጋ ነኝ ልጅ ወልጄ ነው። አንቺ እንደና በቅሎ ውጦ ዝም ነው አትልዋ። ይለቅሽ ምናምንም ይወጥ ይዋጥሽ ይለቅሽ ለንጋርሽ። አይደለሽ ተማሪ አይደለሽ ዶክተር፣ ምን ያደርግልሻል ወንድ መመርመር። እንዴው እኔ አውቅ ጥቅሜ ነው። አንቺ ማጠሽ ልመና መጣሽ። እኔ አውቅ ጥቅሜ ነኝ። እኔ የማውቀው እኔ አውቀዋለሁ። በሰሚ ነው እንጂ ምሁር ነኝ እኔስ። ባታውቂው ነው እንጂ ዶክተር ነኝ እኔስ። አወይ ማስደሰቱ ወንድ መዲያበስ እንዲያ ስታባብሽልኝ ተድብተሻል። ረኪ አባስመስኬ ላኩልሽ። አዳምጭ ሙያ ብትለውጭ እንደ ሴትነት ምሁር ነኝ እያል ወንድ ተማሞቅሽ ምን ያስጨነቀሽ? በዚህ ሙያ አገባሽም እኮ በዚህ ሙያ አዳምጭ እነግርሻለሁ። ዛሬ እሳ ፍንጫሽ ባለሙያ ሴት ነኝ ይመስክር ባልሽ ተማገንፋት። ሌላ አንቺ ምን አውቀሽ ታገነፊው? አንቺማ እጅ ፍላሽ እንጂ አዳምጭ። ቢኖረኝ እኮ ነው እኔ የማገነፋ። እኔ እኮ እንደ አንቺ የሰው ባልቀም አላድርም ስነፋር ስነፋር እንዲህ አርጎ ብሶብሻለሁ። እንግዲህ አዳምጭ እነግርሻለሁ ዛሬ ዘንድሮስ ባሰብሽ የነካሽን እንጃ የፈስሽ ነበልባል ሆናሉ መትፈጀስ ጠበንጃ። እኔ አዳምጭ አዳምጭ ከባድ ሰው ናት ተብለሽ ሰንበት ተገባሽ። ሰው ምን ይለይ ሳትይ ውጣሽ ዝቀሽ ተበላሸሻሉ። ያውቀዳድመሽ የባልሽና እጃማ እንዲርሱ ወይዘሮ ይሳለሙሽ እናደርሱ ላንቺ ሰው እንኳን ማህበር አትገቢ ሰንበት ያትገቢ ተበሻተሽ ተዋራ ቢጨንቀው ነው እንጂ ባልሽ ያገባሽ ጋን ያስቀምጥ የለ ወዴ ኑር የብሽ አዳምጭ ስታያለሽ አሉ ባል ስጠይ ብለሽ የአይጥ መደነሻ የቁንጫ ማሪያ ሲሆን ጊዜ አልጋሽ መች ጠፋኝ አውቀዋለሁ። ያን ብለሽ ኃይል መጠሽ ባልሽን ይወስድ ይሄደግ ደህና እንተማመን ተተባለ እነግርሻለሁ። አሁንም አንበርክኬዋለሁ በፍቅር የተውጦ ከኔ ሲጠርፍ ነው እኔ ሲበቃኝ ነው የሚመጣ ሩጦ። እኔ ጌዴው ያፈረ የተዋረደ ብዙ ያወራል። የኔ እናት ያወራል። እና አልፈርድብሽም፣ በእውነት አልፈርድብሽም። ግን ድረስ ግን አድምጨኝ። የዶጨት ጉሽጉሽ ነሽ፣ ቅርጥ የለሽ እንደሰው ተነ መልክሽ ክፉ ኩፍኝ ወረሰው። ደሞ ብሎ ብሎ ተወገብሽ ግርጀ ምን አልወሰወሰው ነይ